ሰላም ጤና ይስጥልኝ። እንዴት ከርማችሁልኛል? ዛሬ ይህን የመሰለ ለስለስ ያለ አምባሻ በአጭር ጊዜ ውስጥ እንዴት እንደምሰራ ይዤላችሁ መጥቻለሁኝ። ወዳሉኝ ግብአቶች ደግሞ ስገባ እዚህ ጋር የምጠቀመው 600 ግራም የስፔልት ወይ ደግሞ በጀርመንኛ ዲንክል የሚባለውን ዱቄት ነው። ትንሽ የባክ ፑልቨር ወስዳለሁኝ፣ አንድ ማንኪያ የምትሆን ማለት ነው። አብሬ ነፋዋለሁኝ። በመቀጠል ደግሞ ደረቅ እርሾ 2 ማንኪያ ወስዳለሁኝ። ይሄ ዱቄት ስፔልት የሚባለው በጣም ጤነኛ ነው እና ለብዙ ነገሮች ብንጠቀምባቸው ችግር የለውም። ልክ እንደ ስንዴ ዱቄት፣ እንደ ፉርኖ ዱቄት ሁሉን ነገር አብረው መስራት ይቻላል ማለት ነው። እዚህ ጋር 3 ማንኪያ ዘይት ተጠቅሜ ያለሁኝ። ጨው አስገባለሁኝ። ትንሽዬ ነው ጨው የማደርገው። የዳቦ ቅመም አደርጋለሁ። ውሃ፣ ሞቅ ያለ ውሃ ነው የምጠቀመው። እዚህ ጋር እንደ አስፈላጊነቱ ነው ውሃ የምወስደው እና ስኳር፣ ያለንን በቤታችን ስኳር እጠቀማለሁ። እዚህ ጋር እኔ ትንሽ ብራውን ሱከር፣ የሸንኮራ አገዳ ሱከር ተጠቅሜያለሁኝ። ከዛም በእጃችን ወይ ደግሞ ማሽን ካለን በማሽናችን በደንብ አድርገን እጅ ላይ መላቀቁን እስኪተው ወይ ደግሞ ማሽናችን ላይ መላቀቁን እስኪተው እናቦካዋለን ማለት ነው። ያው በሁለቱም መንገድ አንድ ነው፣ ካለን ማሽናችን በማሽን ከሌለ ደግሞ በእጃችን እንጠቀማለን። ዋናው ነገር ግን እጃችን ላይ ያለውን ነገር ልቀቅ እስኪያደርግ ድረስ ማሸታችን ነው። በኋላ ላይ ቆንጅዬ የሆነ ዳቦ ለስለስ ያለ እንዲመጣልን መታሸት አለበት ማለት ነው። እንደዚህ በእጄ ስነካው አሁን እጄ ላይ አይጣበቅም። ቆንጆ የሆነ ኤላስቲሽ የሆነ ሊጥ ሆኖልኛል ማለት ነው። እንደዚህ ንክት ሳረገው ራሱ ወደ ላይ ተመልሶ ይወጣል። በደንብ ነው የታሸው ማለት ነው። እናም እንደዚህ አድርጌ ከድኜ አስቀምጠዋለሁ ማለት ነው። እዚህ ጋር ሰዓት ካለን ለረጅም ጊዜ ብናስቀምጠው ዱቄት ብዙ ጊዜ ቆንጆ ነው የሚሆነው ማለት ነው። እና እንደዚህ አድርጌ ሞቅ ያለ ቦታ አስቀምጠዋለሁ፣ ወይ ደግሞ ከስር ጨርቅ ጠቅለል አድርግበታለሁ ሙቀቱን ይዞ እንዲቀመጥልኝ ቶሎ እንዲቦካ ማለት ነው። እንደዚህ ቦክቶልኛል። ያው እዚህ ጋር የመብካቱ ሰዓት እንደ ቤታችን የሙቀት መጠን ነው የሚወስነው እና ሂተር ካለን ሂተር ጋር ብናስቀምጠው የበለጠ ቆንጆ ይሆናል ማለት ነው። አሁን ያው ብርድ ስለሆነ ከዛ መለስ አድርገዋለሁ። በጣም እንዲህ እንደ ተደፋ ያው ለመስራት ስለማያመቼ ማለት ነው። አሁንም መለስ አድርገን እንደገና ከድነን ብናስቀምጠው ቆንጆ የሆነ ውጤት ያመጣልናል። አንዳንዴ ግን ሰዓት ከሌለን ይህንኑ ቀጥለን መስራት እንችላለን ማለት ነው። ይህን መስሏል የኔ ሊጥ። አሁን ላስቲክ አድርጌ ዘይት ቀባዋለሁኝ። በትንሹ ዘይት በኋላ ተጣብቆ እንዳይቀርብኝ ማለት ነው። አደርገውና ሊጡን አድርጌ ቅርጽ ሰጠዋለሁ። እዚህ ጋር እኔ ሊጡን በሁለት ቦታ ነው የምቆርጠው ማለት ነው። ሁለት አነስ አነስ ያለ አምባሻ ነው የምጋግረው። ሁለት ያ ማለት 300 ግራም የሆነ ሊጥ ነው የምጠቀመው ማለት ነው። አሁንም ቅርጽ ከማውጣት በፊት ከደና አርጌ አስቀምጠውና ሌላኛውን መስራት እቀጥላለሁ፣ ሁለተኛውን ማለት ነው። እሱን በተመሳሳይ መልኩ ላስቲኩን ዘይት ቀባና እጠፈጥፈዋለሁ በምፈልገው መጠን ማለት ነው።
ይሄኛውንም ከድኜ በፊት መጀመሪያ ላይ የከደንኩትን አሁን ቅርጽ አወጣለታለሁኝ። ያው የነፋ ስለሆነ አሁን ፕሮሰሱ የመብካቱ ስላላለቀ ማለት ነው። ለዛ ነው አሁን ቅርጽ አውጥቼ ባስቀምጠው ኖሮ ቅርጹ ይጠፋብኝ ነበርና ማን ነው ቢላይንም ሆነ የቅርጽ ማውጣበትን ነገር ዘይት ውስጥ ነገር ያደረኩኝ ቅርጽ ማውጣት ጀምራለሁ ማለት ነው። ዘይት ውስጥ ነገር በማድረግ ያው ቶሎ ቶሎ ይላቀቅልኛል። እዚህ ጋር እኔ ዝም ብሎ የኩኪስ መስሪያዬን ነው የተጠቀምኩት ለየት ያለ ቅርጽ እንዲሆንልኝ ማለት ነው። የኢትዮጵያና የኤርትራን ካርታ የኩኪስ ማውጫን የተጠቀምኩት። እንግዲህ በዚህ አጋጣሚ ፍቅርና ሰላም ለሁሉም ሀገሮች እመኛለሁ። በመቀጠል ደግሞ ከስር ያው የተለያየ ቅርጽ የፈለግነው እናደርግበታለን። በዚህ መልኩ የሁለቱን ሜምባሻ ቅርጾች ሸልም ይጨርሻለሁኝና አሁን መጣዴና ብርቼ አሙቄ ወደ መጣዴን ማደርገው። ይሄ ዋስ መጣድ በጣም የሚገርም ፍጥነት ነው ያለው። በአምስት ደቂቃ ውስጥ በአንድ በኩል አብስሎ ይጨርስልኛል ማለት ነው። እዚህ ጋር ያው የመጀመሪያ ኤክስፒሪየንስ ስለሆነ ትንሽ ከፈለኩት በላይ እንደውም ብራውን አድርጎብኛል፣ ግን በጣም አላሳረረውም። ያው 220 አካባቢ ነበር የተጠቀምኩት እና ቀንሸዋለሁ። በመጨረሻም ትንሽ የዘይት ላዩ ላይ ቀባ አድርጌ ደስ የሚል ግላንስ ወይ ደግሞ እንዲያበራ አድርገዋለሁ ማለት ነው። በዚህ መልኩ በአስር ደቂቃ ውስጥ አንዱን አምባሻ ጨርሶታል ይሄ የዋስ ምጣድ። በተመሳሳይ መልኩ በመጥበሻ መጠቀም እንችላለን። አንድ አይነት ነው ፍጥነቱም የመጥበሻውም የዚህ የዋስ ምጣድ አይነት መሰለኝ። እኔ ብዙ ጊዜ ጋግር ያለው በመጥበሻና በጣም ፈጣን ነው በመጥበሻ ብንጋግረው። የመጀመሪያው አምባሻ ይሄንን ይመስላል። ያው ቅርጾቹም አልጠፉም አሉ ገና። በመቀጠል ደግሞ ሁለተኛውን እጋግራለሁ። በተመሳሳይ ፍጥነት ነው። ይሄኛውንም ያው ትንሽ ግን ቀነስ አድርጌዋለሁኝ። ያው እስክንለማመደው ድረስ ምጣዳችን በሙከራ ነው የምናገኘው ትክክለኛውን ቴምፕሬቸር ማለት ነው። ይሄኛውም በተመሳሳይ መልኩ ቶሎ እንደ ብራውን ነገር ሆኗል፣ ግን የልስልስ ያለ ውስጡ ምንም አላደረቀብኝም እና በጣም ቆንጆ ነው የጋገረው ብዬ ነው ማምነው። እዚህ ጋር በጣም ቆንጆ የሆነ ልስላሴ ነበረው። መጨረሻ ላይ ይህንን ይመስላል። ቅርጹም ብዙም አልጠፋም። ያው በደንብ መጫን አለብን ማለት ነው ቅርጽ በምናወጣበት ጊዜ እና አሁን ደግሞ ቆርጭ አሳያችኋለሁኝ። እናም እንደዚህ በጥሩ ዱቄት አምባሻን ጋግረን መጠቀም እንችላለን። ሁሌ ስንዴ መሆን የለበትም። ልስልስ ያለ በጣም ቆንጆ የሚጣፍጥ ነበረ። እንግዲህ ስለ ተከታተላችሁኝ ስለ ሰጣችሁኝ ሰዓት እጅጉን በጣም እያመሰገንኩኝ ቸር ይጠመን እያልኩ እለያችኋለሁ። ሰላማዊት ነኝ። ሰላም ሁኑልኝ።